የፌደራሉ መንግስት 11ኛ ክልል የሆነው የደቡብ ምዕራብ ኢትዮጵያ ህዝቦች ክልል በይፋ ተመስርቷል። በምስረታው በክብር እንግድነት የተገኙት በሚኒስትር ማዕረግ የብልጽግና ፓርቲ የህዝብና ዓለም አቀፍ ግንኙነት ኃላፊ ዶክተር ቢቅላ ሁሪሳ ናቸው። የመብት ጥያቄ የሚያነሱ ሰዎች በቀጥታም ሆነ በተዘዋዋሪ እንዲሰወሩ፣ እንዲጠፉ፣ እንዲገደሉ፣ አካላቸው እንዲጎል እየተደረገ ለዘመናት የዲሞክራሲ እና ራስን በራስ የማስተዳደር መብት እየታፈነ ከኖረበት የ27 ዓመት የጁንታው ያገዛዝ ዘመን ወጥተን ዲሞክራሲን፣ መልካም አስተዳደርን፣ የህዝቦች ጥያቄን በህገ መንግስታዊና በሰላማዊ መንገድ በሰለጠነ አግባብ መፍታትን በተለማመድንበት ባለፉት 3 ዓመታት ዲሞክራሲን፣ ፌዴራሊዝምን ከወረቀትና ከሚዲያ ላይ ብቻ አውርደን በተግባር በመሬት መለማመድ ስለጀመርን እንኳን ደስ ያላችሁ። የክልሉ ምስረታ እየተከደበት ያለው ህዳር 14 ቀን 2014 ዓ.ም ተመረጠ። ከ126 ዓመት በኋላ የፌዴራል ጠቅላይ ሚኒስትር ዶክተር አብይ አህመድ ለሀገራቸውና ለህዝባቸው ለዓላዊነት መከበር ወደ ግንባር የዘመቱበት ታሪካዊ ቀን ነው። ከ126 ዓመታት በኋላ ለአገሬ ክብር በግንባር ሄጄ ተዋድቄ ከቅኝ ግዛትና ከባርነት ሀገሬን ለማውጣት መስዋዕትነት ከፍላለሁ የሚል መሪ ወደ ግንባር በሚዘምትበት ዕለት ላይ እንገኛለን። በመሆኑም የዜጎች ክብር፣ ነጻነት፣ ሉዓላዊነት፣ እኩልነት በህገ መንግስታዊ መንገድና በሰለጠነ አግባብ ካልሆነ በስተቀር በጉልበትና በደም መፋሰስ ሊፈታ እንደማይችል ለማስረገጥ በጉልበት ለመጡ በጉልበት መመለስና መስበር እንደምንችል የምናሳይበት ታሪካዊ ቀን ላይ ሆነን የዛሬውን አዲስ ክልል ስንመሰርት በአንድ ወገን ደስታ በሌላ ጎን ቁጭትና መነሳሳት እንደሚፈጥርላችሁ ተስፋ አደርጋለሁ። ክልሉ የተመሰረተ ያለው በአንድ በኩል ኢትዮጵያን ለማፍረስ ቆርጦ የተነሱ የውስጥ ባንዳዎችና የውጭ ጠላቶች በኢትዮጵያ ላይ ጫና እየፈጠሩበት ወቅት መሆኑንም ዶክተር ብቅላ አስተውቋል። ኢትዮጵያን ነክቶ የሚተርፍ ሳይሰበር የሚመለስ ሳያፍር የሚመለስ አንድም ኃይል በኢትዮጵያ ውስጥ ኖሮ አያውቅም። ኢትዮጵያን ይነካሉ፣ ይሰበራሉ። በኢትዮጵያ ላይ ክንዳቸውን ለማሳረፍ ይሞክራሉ፣ አፍሮ ይመለሳሉ። ያለ አንዳች ጥርጥር ማረጋግጥላችሁ ነገር ቢኖር ይሄኛውን የህልውናና የሉዓላዊነት ጦርነት ኢትዮጵያ በላቀ የጀግንነት መንፈስ በአሸናፊነት ታጠናቅቀዋለች። የኢትዮጵያን ህልውና ለማስቀጠል በውስጥና በውጭ ሀገር የሚኖሩ ኢትዮጵያውያን አንድነታቸውን ይበልጥ ያጠናከሩበት ወቅት መሆኑ ደግሞ ትልቅ ተስፋ መሆኑንም ገልጸዋል። በአገር ውስጥም በውጭ ሀገርም ያሉ ኢትዮጵያውያን ያለ ዘር ልዩነት፣ ያለ ሃይማኖት ልዩነት፣ ያለ ትውልድ ቦታ ልዩነት፣ ያለ ፖለቲካ አስተሳሰብ ልዩነት ከዳር እስከ ዳር በኢትዮጵያ ጉዳይ ላይ አንድ ሆነዋል። ይሄን አንድነት ለታሪክ እንዲተርፍ አድርገን ታሪክ ጠላቶቻችንን የምናሳፍርበት እኛ ታሪካዊ አንድነታችን የምናጠናክርበት አድርገን እንጠቀምበታለንና ልባችሁ፣ ጆሮአችሁ፣ አይናችሁ፣ ክንዳችሁ ሁሉ ኢትዮጵያን ቀና ለማድረግና ክብርና ሉዓላዊነቷን ለማስከበር እንዲውል አደራ ለማለት እፈልጋለሁ። የኢትዮጵያ አሸናፊነት በቅርብ ጊዜ እንድጠናቀቅ ከተፈለገ ከእያንዳንዱ ኢትዮጵያዊ 3 ነገሮች በአብነት እንደሚጠበቁባቸውም የክብር እንግዳው ጠይቀዋል። ምለምናችሁ ነገር 3 ነው። አንደኛ፣ አቅማችን የቻለ ጉልበታችን የቻለ እድሜያችን የሚፈቅድ በግንባር ተሰልፈን ከጠቅላይ ሚኒስትራችን ጎን ሆነን መስዋዕትነት ከፍለን የኢትዮጵያን ክብርና ሉዓላዊነት ለማስጠበቅ የጠቅላይ ሚኒስትራችንን ጥሪ ተቀብለን እዚያ እንገናኝ ብለዋል። እዚያ እንገናኝ። ሁለተኛው፣ ጁንታው የሚጠቀምበት አንዱ የጦር ስልት ሰርጎ ገቦችን በማስገባት ሽብር በመንዛት ዜጎች በሰላም ወጥተው እንዳይገቡ በማድረግ የዜጎችን መንደር የዜጎችን ሰፈር የደም ጭቃ ለማድረግ የሚሞክር የሰርጎ ገብነት መንገድን ስለሚጠቀም ሁላችንም 24 ሰዓት ነቅተን አካባቢያችንን በመጠበቅ ሕግና ሰላምን በማስከበር ባለንበት ቦታ ሁሉ የ24 ሰዓት የፖሊስ ዘብ በመቆም የአካባቢያችንን ሰላም እንድናስጠብቅ አደራ ለማለት እወዳለሁ።
ሶስተኛው ባለን ነገር በገንዘብ በቁሳቁስ በደም ልገሳ በሞራል በእውቀታችን ሁሉ ያገራችንን ክብርና ሉዓላዊነት ለማስከበር ያለኝ ሀብት በሙሉ ከሀገሬ በታች ነው በሚል መንፈስ ባላችሁ ነገር ከሀገራችሁ ጎን እንድትሰለፉ አደራ ለማለት እወዳለሁ። አሁንም ያለ ጥርጥር አዲሱ ክልልም ይለማል ይበለጽጋል ይመነደጋል ኢትዮጵያም ባሸናፊነት ታጠናቀቃለች። አዲሱ ክልል መመስረታችን ማሳደጋችንንም አናቆምም። ጠላቶቻችንን መስበር ማሳፈር መመለስንም በቅርብ ቀናት በድል እናጠናቀቃለን። የደቡብ ምዕራብ ኢትዮጵያ ህዝቦች እንኳን ደስ ያላችሁ እንኳን ደስ ያለን። የ11ኛው የፌደራሉ ክልል መስረታ ትክክለኛ ፌደራሊዝም ይሁን የሆነበት እንደሆነም ዶክተር ቢቅላስ ታውቋል።